ለአራት ሩብ ጉዳይ ምናምን ነው ከቡልቡላ ወጣው ቦሌ አካባቢ ፈለኩ። ከዛ እቺ ትንሽ ሰልፎ አጭር ስለሆነች ነው እዚህ ጋር መጥቼ የቆምኩት እንጂ ጠዋት ጠዋት ነው የጀመርኩት። ኦልሞስት ሙሉ የስራ ቀን አልፏል። አሁን ስራ የምሰራበት ቀን አልፏል፣ በቃ አልቋል። ነዳጅ አለ እየተባለ ግን ለምንድን ነው እንደዚህ የሚሆነው? ከተማው ላይ የሆነ ችግር አለ ማለት ነው። ስለዚህ በአግባቡ ይሄ ነገር ታይቶ መፍትሄ ቢሰጠው በጣም ጥሩ ነው። ይህ ፋና ብሮድካስቲንግ ኮርፖሬት ከቀናት በፊት የመዲናዋን የነዳጅ እጥረትን አስመልክቶ በሰራው ዘገባ ላይ አሽከርካሪዎች ያሰሙት ቅሬታ ነው። በተለያዩ የሀገሪቱ ክፍሎች ባሉት የፋና ኤፍኤም ጣቢያዎች በኩል በተደረገ ተጨማሪ ቅኝትና በደረሰን መረጃ መሰረት የነዳጅ ጉዳይ አንገብጋቢነት የመዲናዋ አዲስ አበባ ብቻ ራስ ምታት ሳይሆን ሀገራዊ መልክ ያለው ስለመሆኑ ማረጋገጥ ተችሏል። ለየት ጀምረህ ሙሉ ቀን ተሰልፈ ፀሐይ ነው የምትመታ በወረፋ ነው። እንደና ደግሞ አንዱ ነዳጅ ማደያ ሲያመጣ ሌሎች ማደያስ ባዶ ይሆናሉ። በጣም ተቸግረናል። እኛም ለስራችንም ጸሩ ነበር፣ ስራ መስራት አልቻልንም። ነዳጅ ያለ የለም የተባለ ነዳጅ ይመጣል አይደርስም ለኛ። ታዲያ በአሽከርካሪዎችና በሌሎች የነዳጅ ተጠቃሚዎች በኩል በአቅርቦትና ስርጭት ዙሪያ ላይ በየዕለቱ የሚቀርቡ ቅሬታዎች እየሰፉና እየገፉ በመሄዳቸው ምክንያት ችግሮቹን እየፈጠሩ ነው ተብሏል። ጣቢያችንም ቅኝት ባደረገባቸው ስፍራዎች መነሻነት የኦሮሚያ፣ አማራና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የንግድ ቢሮ ኃላፊዎችን የነዳጅ አቅርቦቱን በተመለከተ ጠይቆ ተከታዩን ምላሽ ሰጥተዋል። ደግሞ የእኛ ቢሮ በየደረጃ ያለው ከክልል እስከ ታች እስከ ወረዳ እስከ ቀበሌ ድረስ ይሄ ክትትል እንድናደርግና የአቅርቦት ችግር እንዳይፈጠር የሚሰራ ነው ያለው። ለጊዜው ግን የአቅርቦት ችግር እንደሌለብን፣ ዋጋው ላይም ችግር እንደሌለና እንደ በፊቱ ነው ስራ እየተሰራ ያለው ማለት ነው። በተለይ በየማዳያዎቹ በጥቁር ገበያ ለመጠቀም ፍላጎት ማሳየት የሚታዩ መሰረታዊ ችግሮቹን ተዳምረው ነዳጅ ላይ በየጊዜው የምናያቸው በተለይ በአንዳንድ አካባቢ በተለይ ከቤንዚን ጋር በተያያዘ እጥረት እንዲፈጠር በማድረግ የውስጥ ሴራ የለውም ብሎ ለመውሰድ አይቻልም። በአቅራቢዎቹ መካከል በባለማዳያዎቹ መካከል እንዲህ አይነት ነገር የለም ብሎ ለመውሰድ አይቻልም። ምንድን ነው የነዳጅ እጥረት ችግር የሚለውን ነገር ለማየት ጥረት አድርገናል። አንዱ የፍላጎትና አቅርቦት አለመመጣጠናል። በአሁኑ ሰዓት በከፍተኛ ደረጃ ተሽከርካሪ ወደ ህዝብ ውስጥ ወይም ወደ አገልግሎት ሰጪ ተሽከርካሪዎች እየገቡ ነው ያሉት። ከነዛ ጋር ተያይዞ የሚቀርበው ነዳጅና የተሽከርካሪ መጠን አለመመጣጠን አንዱ እጥረት የሚፈጥር ጉዳይ ነው የሚል እሳቢ ያለ። እነርሱ እንደሚሉት በአቅርቦት ደረጃ የጎላ ክፍተት ባይኖርም ትልቅ ራስ ምታት የሆነባቸው ጉዳይ ግን በህገ ወጥ መንገድ ከሀገር የሚወጣው ነዳጅ ነው። ይህንንም ስር የሰደደ ችግር ክፍተቱን ለመሙላት ደግሞ እንደ ሀገር በቅንጅት እየሰሩ መሆናቸውን ነው የጠቆሙት። ከጅቡቲ ወደ አማራ ክልል የሚመጣው የነዳጅ መጠን በቀጥታ መቼ፣ ምን ሰዓት፣ በየትኛው ቦቲ ተነሳ፣ በማን ሹፌር አማካኝነት የሚሉት መረጃዎች በቀጥታ ለቢሮችን እንዲደርስ በማድረግ ቢሮችን ላይ ያሉ የሚመለከታቸው አካላት በየቀኑ ይህንን እየተከታተሉ ወደየ አካባቢዎች ስለመግባታቸው እየተረጋገጠ ለነዳጅ አቅራቢ ድርጅት ፊድባክ እየሰጠን እየተመጋገም ችግሩን ለመሻገር ከፍተኛ ጥረት እያደረግን ያለ ነው። ዲፖዝ ከገባ በኋላ በተገቢው መንገድ ለተገቢው ሰው የመስጠት ችግር፣ ጥቁር ገበያ ላይ አሳልፎ የመስጠት ችግር እንዳለ ለመድረስ ጥረት አድርገናል። እርምጃ የሚወሰድንባቸው ማዲያዎች አሉ። የኢትዮጵያ ነዳጅ አቅራቢዎች ድርጅትም የነዳጅ አቅርቦት መጠን ላይ የተደረገ ምንም አይነት ለውጥ አለመኖሩን በተደጋጋሚ የገለጸ ሲሆን አሁንም በጅቡቲ እየገባ ያለው ነዳጅ በተለመደው አካሄድ መንገድ ወደ ሀገር ውስጥ እየገባና እየተሰራጨ መሆኑን ነው የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም የገለጹት። ከጥር 1 እስከ 23 ድረስ ባለው የተነሳው የነዳጅ መጠን ከጅቡቲ ኖርማል ነው። ታህሳስ ውስጥ የነበረው አማካይና ህዳር ውስጥ የነበረው አማካይ አሁን በዛም ወቅት ከተነሳው ምንም ልዩነት የለውም። ለዚህ ነው አቅርቦት ላይ ችግር የለም የምንለው። የሀገሪቷን የነዳጅ ፍላጎት አጥንቶ አቅርቦት እንዲኖር ከማድረግ አንስቶ የስርጭት ክትትልና ቁጥጥር ስራዎች ኃላፊነት የተሰጠው የነዳጅና ኢነርጂ ባለስልጣንም ባደረገው ግምገማ እንደ ሀገር በአቅርቦቱ ላይ ምንም አይነት የተለየ ክፍተት አለመኖሩን ነው ለፋና ያሳወቀው። ፍሰቱም ትክክለኛ ነው። ከዛ የሚጫነው በየቀኑ መጫን የሚገባው እየተጫነ ነው ያለው። እዚህ ግን በአሰራር ውስጥ በአሰራር ሂደት ውስጥ የተፈጠረ ወይም በስፔኩሌሽን ሌላ ተጨማሪ ገንዘብ ፍለጋ በማደያዎች አካባቢ የተደረገ መሰናክል ነው።
ጣቢያችንም እንደሚባለው ሁሉ የነዳጅ አቅርቦት ችግር ከሌለ ለምን በዚህ ደረጃ የህብረተሰቡ የራስ ምታት ሊሆን ቻለ ሲል ጠይቆ በምላሹ እንደዋና ችግር ነው ያሉትን ህገወጥ የነዳጅ ሽያጭን ያነሳሉ። በደቡብ ኦሮሚያ በዚህ በመስራቁ ሶማሊያ ክልል በጠረፍ ላይ ያሉትን የዚህ ኮንትሮባንድ ለመከላከል በኮታ እንዲተዳደር አድርገናል። መንግስትንም የመንግስት አካላትም የጸጥታ አካላትም እንዲሳተፉበት አድርገናል። የነዳጅ አቅርቦት ችግር እንደሌለ በሚመለከታቸው አካላት ሁሉ በተደጋጋሚ የተገለጸ ቢሆንም ቅሉ ፋና ብሮድካስቲንግ ኮርፖሬት ቅኝት ባደረገባቸው ስፍራዎችና ካነጋገራቸው አሽከርካሪዎች ባገኘው መረጃ መሰረት በአዲስ አበባና በሌሎች የክልል ከተሞች የተከሰተው የነዳጅ አቅርቦት ችግር መሬት ላይ ያለው እውነታ ሁነኛ መፍትሄ ይሻል እንላለን።